አሁን ደግሞ ወደ ትንታኔ እናልፋለን። በጋምቤላ ክልል በግብርና ኢንቨስትመንት ዘርፍ የሚሰማሩ ባለሀብቶች ቁጥር እየጨመረ መጥቷል። በክልሉ በጥጥ ልማት ዘርፍ የተሰማራው ባዚል የእርሻ ልማት ድርጅት ለሀገሪቱ የውጭ ምርት እድገት እያበረከተ ነው። ተስፋ አባተ ተከታትሎታል። ለምና ለግብርና ምርቶች ተስማሚ ሆነው ሰፊው የጋምቤላ መሬት ባለው ምቅ የተፈጥሮ ሀብት የውጭና የሀገር ውስጥ ባለሀብቶችን ቀልብ እየሳበ መጥቷል። በክልሉ እየተሻሻለ የመጣው የኢንቨስትመንት አቀባበል ደግሞ የባለሀብቶችን ፍላጎት ይበልጥ እያሳደገው ነው። በአሁኑ ወቅት በጋምቤላ ክልል በርካታ የኢንቨስትመንት እንቅስቃሴ ይገኛል። በተለያዩ ዘርፎች ከነዚህ ውስጥ ደግሞ በ1996 ዓ.ም ተመረተ ከክልሉ የኢንቨስትመንት ኤጀንሲ 10000 ሄክታር መሬት ወስዶ በእርሻ ስራ ላይ እንቅስቃሴ ጀመረው ባዚል እርሻ ልማት ኃላፊነቱ የተወሰነ የግል ማህበር ይገኝበታል። ድርጅቱ በአሁኑ ወቅት 3000 ሄክታር መሬቱን በዘር የሸፈነ ሲሆን ይህንንም ስራ ለማከናወን ከ1000 በላይ የስራ እድሎችን ፈጥሯል። ባዚል እርሻ ልማት በጋምቤላ ክልል አኛዋ ዞን አበቦ ወረዳ ነው በ100 ሚሊዮን ብር ኢንቨስትመንት በውጪ ምርቶች ላይ የተሰማራው። ከምርቶቹ 99% የሚሆነው ደግሞ የጥጥ ልማት ነው። ሰሊጥ፣ ሩዝና በቆሎም እንደየደረጃቸው ይመረታሉ። የድርጅቱ ማኔጂንግ ዳይሬክተር ተወካይ ሻለቃ ሀብቱ ወልደ ማርያም እንደተናገሩት ለኢንቨስትመንቱ ስኬታማነት መንግስትና የሚመለከታቸው አካላት ድጋፍ አድርጓል። ልማቱ የጀመረው መጠኑ አነስተኛ ይሁን እንጂ በዛ በተፈቀደለት ዓመተ ምህረት በ1996 ዓመተ ምህረት ነው የጀመረው። ከጊዜ ወደ ጊዜ 96 97 98 እያለ ያደገ ነው የመጣው። ያው የጠየቀው የኢንቨስትመንት ፍቃድ መጀመሪያ ክልሉ መንግስት ምን የፌደራል ትብብር ስላደረገ ነው ወደ 10000 ሄክታር መሬት ፈቅዶለት ወደ ልማቱ ገብቷል። የአከባቢው ህብረተሰብም ጥሩ ነው ድጋፍ የሚያደርግለት፣ መንግስትም ከጎኑ ነው ያለው። የመንግስት ድጋፍ ባይኖረው ኑሮ የልማት ማልማት አይቻልም። ስለዚህ በመንግስት ድጋፍም አንዳንዶቹም ሊኖር ይችላሉ። ያው ቅድም ያለው ነገር የትራንስፖርት የምናምን ጉዳይ ካልሆነ በስተቀር በሌላው ልማቱ እንዲፋጠን የሚያደርገው ድጋፍ ጥሩ ነው። የጋምቤላ ክልል ኢንቨስትመንት ኤጀንሲ ዋና ዳይሬክተር አቶ ቸንኮት ዴቪድ እንደገለጹት በክልሉ ለኢንቨስትመንቱ ከፍተኛ ድጋፍ ይደረጋል። የተዘጋጀ ሰፊ መሬት መኖሩንም አቶ ቸንኮት ይናገራሉ። ወደ 800 ሺህ ሄክታር ለፌደራል መንግስት እንዲተዳደር አድርገናል። ይህ ሲባል ደግሞ ሰፋፊ የሆኑትን የኢንቨስትመንት ኤሪያ ከቨር ሊያደርጉ የሚችሉት ባለሀብቶች በፌደራል አማካይነት መጥቶ ይህንን ቦታ እንዲረከቡ ነው። በእኛ በኩል ወደ 400 ሺህ ሄክታር ለክልሉ፣ እነዚህ ደግሞ እስካሁን ድረስ የሰጠናቸው 230 ሺህ ሄክታር የሚሆን እስካሁን ድረስ ባለሀብቶች የተጠቀሙበት ነው። ከ1996 ዓ.ም እስከ 2001 ዓ.ም በጋምቤላ ክልል ብቻ 1.5 ቢሊዮን ብር ካፒታል ያስመዘገቡ 262 ባለሀብቶች በግብርናና በኢንዱስትሪ እንዲሁም በአገልግሎት ተሰማርተዋል። እነዚህ ባለሀብቶችም ከ105000 ለሚበልጡ የክልሉ ነዋሪዎች የስራ እድልን ፈጥረዋል። በትግራይ ክልል በግብርናው ዘርፍ የተካሄዱ ያሉት ምርምሮች አርሶ አደሩን ተጠቃሚ እያደረጉ ነው። በክልሉ አንድ ሴት ተመራማሪ በገብስ ዝርያ ላይ ባካሄዱት ውጤታማ ምርምር በዓለም አቀፍ ደረጃ ተሸላሚ ለመሆን በቅተዋል። የገብስ ምርት ዝርያውን ተጠቃሚ የሆኑ አርሶ አደሮችም ምርታቸውን ማሳደግ እንደቻሉ ገልጸዋል። ምስክር ተስፋዬ። ዶክተር ፈቲና አባይ ይባላሉ። የተወለዱት በትግራይ ክልል ውቅሮ በሚባል አካባቢ ነው። የተገኙት ከአርሶ አደር ቤተሰብ ነው። ዶክተር ፈቲና ገና ከልጅነታቸው የአካባቢያቸውን አርሶ አደር ህይወት ለመለወጥ ጽኑ ፍላጎት ነበራቸው። የመጀመሪያ ዲግሪያቸውን ከአለማያ ዩኒቨርሲቲ፣ የሁለተኛና የዶክተሬት ዲግሪያቸውን ደግሞ ከእንግሊዝና ከኖርዌይ በግብርና ዘርፍ አግኝተዋል። በመቀሌ ዩኒቨርሲቲ መምህርና ተመራማሪ ዶክተር ፈቲና በግብርናው ዘርፍ አርሶ አደሩን ተጠቃሚ የሚያደርጉ ምርምሮችን ያካሄዳሉ። በገብስ ዝርያ ላይ ባካሄዱት ውጤታማ ምርምርም ከ250 በላይ ከሚሆኑ ከዘርፉ ተመራማሪዎች ጋር በዓለም አቀፍ ደረጃ ተወዳድረው ተሸላሚና ከአፍሪካ ምርጥ 5 ተመራማሪዎች አንዷ ለመሆን በቅተዋል። ሽልማቱን ያዘጋጁት ለአፍሪካ ልማት አዲስ አጋርነት ኔፓድና ሌሎች 5 ዓለም አቀፍ ተቋማት ናቸው። የዶክተር ፈቲና አባይ ምርምራቸው ደግሞ ምርጥ የገብስ ዝርያ በማግኘት አርሶ አደሩ በአጭር ጊዜ የተሳካ ምርት እንዲያገኝ ትኩረት ያደረገ ነው። የሚደርሱ ዝርያቸው ፍሬያቸውም ጥሩ ፍሬ የያዙ ብዙ ዝርያዎች አግኝተናል።
ዶክተር ፈቲና በማደቀል አዲስ ዝርያ ያገኙባቸው ሁለት የግብጽ ዝርያዎች ቀደም ሲል የሚሰጡት ውጤት ከፍተኛ አልነበረም። አንደኛው የግብጽ ዝርያ ባለ ሁለት መስመር ሲሆን በ90 ቀናት ውስጥ የሚደርስ ቢሆንም የሚገኘው ምርት ግን በሄክታር ከ4.5 ኩንታል አይበልጥም። ሁለተኛው የግብጽ ዝርያ ደግሞ ባለ 6 መስመር በመሆኑ በሄክታር እስከ 12 ኩንታል ይገኝበታል። ነገር ግን ምርት ለማግኘት 111 ቀናት መጠበቅ ግድ ነበር። ፈቲና ባካሄዱት ምርምር ግን ሁለቱን ዝርያዎች በማዳቀል ካንደኛው ጊዜን ከሌላኛው ደግሞ ምርታማነትን ወስደው በሄክታር እስከ 20 ኩንታል ምርት በ95 ቀናት ውስጥ ማግኘት አስችለዋል። የምርምሩ ውጤት አርሶ አደሩን ማከለ ያደረገና ዓለም አቀፍ ዕውቅና የተሰጠው በመሆኑ ለቀጣይ ምርምሮች መልካም ጅምር ሊሆን እንደሚችል ዶክተር ፈቲና ተናግረዋል። በአካባቢው የሚገኙና የምርጥ ዘሩን ተጠቃሚ የሆኑ አርሶ አደሮችም ምርታቸውን ማሳደግ መጀመራቸውን ይገልጻሉ። እናም መሰል የምርምር ውጤቶች ተጠናክረው መቀጠል እንዳለባቸው አርሶ አደሮቹ ተናግረዋል። ሞትናል ማስራሐተ ተታይዘን በበየ አይነት ዘሐዝና የዘሪ ለመጽ ለተሳራቂ ምሳና ተስማሚ ስለ የልማት ስራዎችን ለማሳደግ አሁን ያገኘናቸው የተለያዩ ምርጥ ዘሮች የማስፋፋት ስራው እንዲጠናከርና ብሎም በደንብ እንድንሰራበት ነው የምንመኘው። ይዘና በቀጣም ተላልፈላችሁ ከኢትዮጵያ ቴሌቪዥን ነው። ከትንሽ ቆይታ በኋላ በጅቡቲ ለሚገቡ የኢትዮጵያ ቃዎች የመጋዘን አገልግሎት ማዘጋጀቱን የጅቡቲ የንግድ ምክር ቤት አስተዋወቀ። ወደ ፈረንሳይ ተመራማሪዎች የተፈጠረው ልብ የሚሰጠውን አገልግሎት ለመስጠት የሚያስችል አዲስ ልብ ሰርተናል ይላሉ ነው የሚሉ ዘገባዎች ይቀርባሉ። የውጭ ዜና። የኦባማ አስተዳደር ለመካከለኛው ምስራቅ ቀውስ እልባት ለማምጣት ከፍተኛ ትኩረት መስጠቱን የሀገሪቱ ብሔራዊ ደህንነት አማካሪ ገለጹ። የእስራኤል ፍልስጤም የሰላም ድርድር በድጋሚ የሚቀጥልበት ሁኔታ በአፋጣኝ እንዲመቻችም ዋሽንግተን ጥሪ አቅርባለች። አብዲ ከማል። የፍልስጤም ነጻ መንግስት ምስረታ የዓለምን ማህበረሰብ ዲፕሎማሲያዊ አቅም እየተፈታተነ ያለ ጉዳይ። እስራኤል ሐሳቡን በመርህ ደረጃ ብትቀበለውም የሚመሰረተው የፍልስጤም ነጻ መንግስት የጦር ኃይል የሌለውና የእስራኤልን ሉዓላዊነት የሚቀበል ሊሆን ይገባል የሚል ቅድመ ሁኔታ አስቀምጣለች። ያም ሆነ ይህ በእነዚህ ሂደቶች በቀጠናው ንጹሃን ዜጎች የጥቃት ሰለባ መሆናቸው የሚደርስባቸው ስቃይና እንግልት በርክቷል። እናም 6-10 ዓመታትን ለተሻገረው ለዚህ ቀውስ ልባት የኦባማ አስተዳደር የላቀ ትኩረት ሰጥቷል ያሉት የወቅቱ የአሜሪካ ብሔራዊ ደህንነት አማካሪ ጄኔራል ጀምስ ጆንስ ዋሽንግተን ውስጥ በእስራኤል ጉዳይ ለሚንቀሳቀስ አንድ የቡድን ተወካዮች ባደረጉት ንግግር፣ በተለይ ዋሽንግተን በጉርብትና የሚኖሩ የእስራኤልና የፍልስጤም ነጻ መንግስትን ለመመስረት ለቀረበው አማራጭ ቅድሚያ እንደምትሰጥ በመግለጽ አስተዳደሩ ከተጋረጡበት ዓለም አቀፍ ፈተናዎች የመካከለኛው ምስራቅ ቀውስ አንዱና ዋነኛው ነው። እናም ለእልባቱ የተቻለንን ልንጥር ይገባል ብለዋል አማካሪው። ዓለም በጋዛ ስላለ ሁኔታ ትኩረቱ እንዳይነፍግም ነው ያሳሰቡት። የጋዛና የደቡብ እስራኤልን ነዋሪዎች ልንረሳቸው አይገባም። የእስራኤልን ራስን የመከላከል መብት ብናከብርም በጋዛ ያለው ሰብአዊ ቀውስ ችላ ሊባል አይገባም። በፍልስጤማውያን የለተለት ህይወት ላይ መሻሻል ማምጣት የሰላም ጥረቱ አካል መሆን ይኖርበታልና። በያዝነው የአውሮፓውያን ዓመት የኦባማ አስተዳደር በመካከለኛው ምስራቅ በያዛቸው ውጥኖች መሻሻሎችን ቢያስመዘግብም ገና ብዙ እጅግ ብዙ ይቀረናል ብሏል። ከሁሉም በላይ ደግሞ የቀጠናው የሰላም ድርድር ያለምንም ቅድመ ሁኔታ በአፋጣኝ እንዲቀጥል ጥሪ አቅርበዋል። ዋነኛ አጀንዳ በሆኑት በእስራኤልና ፍልስጤም ጸጥታ፣ በድንበርና ስደተኞች እንዲሁም በኢየሩሳሌም እጣ ፈንታ ላይ። ብራዚል የበካይ ጋዝ ልቀቷን ለመቀነስ የሚያስችላት አዲስ እቅድ ይፋ አደረገች። አዲስ እቅዷ የደን ውድመትን በመከላከል ላይ ያተኮረ ነው። ነብዩ ሰለሞን። በዓለም የፈጣን የኢኮኖሚ እድገት ላይ ናቸው ከሚባሉት አንዷ ናት ብራዚል። ከደቡብ አሜሪካ ደግሞ ትልቋ የኢኮኖሚ ባለቤት። በሀገሪቱ ከኢንዱስትሪ የሚወጣ በካይ ጋዝ ካርቦን ዳይኦክሳይድ እንደ አውሮፓ አቆጣጠር በ2020 2.7 ቢሊዮን ቶን ይደርሳል ተብሎ ይገመታል። ሀገሪቱ ይህንን የበካይ ጋዝ ልቀት ከ2.1 ቢሊዮን ቶን እንዳያልፍ አደርጋለሁ ብላ ነበር። ይህን የምታደርገው ደግሞ የበካይ ጋዝ ልቀቷን ከ3 ዓመት በፊት ከነበረበት እንዳይጨምር በማድረግ ነው። የብራዚል የአካባቢ ጥበቃ ሚኒስትር ለጋዜጠኞች በሰጡት መግለጫ ሀገሪቱ ከቀድሞ እቅዷ በበለጠ የጋዝ ልቀቱን ለመቀነስ እያጤነች ነው ብሏል። የበካይ ጋዝ ልቀትን የመከላከል ጉዳይ የበለጸጉት ሀገራት ታሪካዊ ኃላፊነት ቢሆንም በማደግ ላይ ያሉ ሀገራትም ጥረት ማድረግ አለባቸው ብሏል ሚኒስትሩ። የብራዚል እርምጃ ባደጉትና በማደግ ላይ ባሉት ሀገራት መካከል እንደ ድልድይ ሆኖ የሚያገለግልና ለኮፐንሃገኑ የአየር ንብረት ለውጥ ጉባኤ አጋዥ መሆኑን አስረድቷል።
ህንድ በ2020 የጋዝ ልቀቴ በ3 ተጥፍ ያድጋል ብላለች። ቻይና ደግሞ በ2 ተጥፍ እንደሚያድግ አስተውቃለች። ብራዚል ግን ለመቀነስ እየሰራች ነው በማለት የሀገራቸውን ትረት አወድሷል ሚኒስትሩ። ከብራዚል የበካይ ጋዝ ልቀት 75% የሚከሰተው በደን ጭፍጨፋ ነው። አዲሱ የልቀት ቀነሳ አቅዷም የደን ጭፍጨፋን ከማስቀረት ጋር የተያያዘ ነው። እስከ 2020 80% የደን ውድመትን መቀነስ የሚል የአካባቢ ተቆርቋሪዎች ግን የደን ውድመቱ ሙሉ በሙሉ ይቆም በማለት ላይ ናቸው።